سلام عليك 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 يا صاحب النبي. አራት ሺ ካሬውን ከዚህ እንድንጠቀም ለመስጂድ እንድንጠቀም እዛ አብረን ህላል ተክለናል። የቀሩ አከባቢው ሰፊ ቦታዎች አሉ። በዚህ ቦታ ላይ ችግኝን ተክላለን ቢለስለት ትከሉበት ነው ያሉት እዛን ጊዜ። አሁንም ለመትከል ከዚህ በፊት ተተክሏል። አሁን ለመትከል 1000 ችግኞች ተዘጋጅተዋል። እናልባት የነገ ሳምንት ልንተክል እንችላለን። ሌላው የዑመር ሰመተር ጉዳይ ነው። ዑመር ሰመተር ጉዳይ ብዙ ተወርቷል፣ ብዙ ተብሏል። እኛ እኔ እንደውም በዚህ ሰዓት በአሁን እኛ በዚህ ባለንበት ያ ችግር መከሰቱ ራሱ እኔ እድል ነው ብዬ ነው የምገምተው። ምክንያቱም አሁን መረጃው እንደደረሰን ሂደን እንዳየን የዛሬ 5 አመት ተረክበን እስከ ዛሬ ድረስ የሆነ ትልቅ ፕሮጀክት ሰርቶ ምንጠቀምበት ጊዜ ነበር። በዛን ጊዜ ችላ በማለት መንግስት ካርታ ሰጥቷል፣ ተረከቡ ብሏል። በ15 ቀን ውስጥ እንድትረከቡ ተብሎ የተላለፈ ነገር ነበር ዶክመንት። ያ ሁሉ ሳይደረግ እስካሁን ድረስ ቆይቷል። በአጋጣሚ ሰዎቹ ቆርቆሮን ሲለፈለጉ መቶ ቆርቆሮን አነሱ። ከዛ በኋላ ያላችሁ ንብረት አንሱ ስንላቸው ዶክመንት እንግዲህ ንብረት አለ፣ ትምህርት ቤት ነው፣ ምንም ቢሆን ቁሳቁሶች ዶክመንቶች ይኖራሉ፣ አንሱ ስንላቸው እኛ ቦታውን ለመልቀቅ አይደለም ቆርቆሮ ስለቸገረን ቆርቆሮውን ለማንሳት ብቻ ነው እንጂ ንብረት ለመረከብ አይደለም ሲሉን፣ ይሄማ አይሆንም ብለን አስቸኳይ ደብዳቤ ተጽፎ በዚህ 5 ቀን ውስጥ ካላነሳችሁ እኛ ንብረት ነው የምትሉት ነገር ካላነሳችሁ እኛ እርምጃ እንወስዳለን ብለን ደብዳቤ ጻፍ። ከዛ በኋላ በአካልም ደግሞ እና አቡ መሐመድ አባታ ሄደው የህዝብ እንትን እንደምንነሳ ሲነግሯቸው ደንግጠው ነው እንግዲህ ከቆርቆሮ በላይ የቀሩት ነገሮች ቁሳቁሶቻቸውን ወስደው እንጨቱ ምናምን እዛው ቀርተዋል አለ። ሌላው የሙስሊም ንብረት ነው የሚባል ነገር ሐቂቃ ይሄ ቆርቆሮና እንጨት ነው። እኛ ይሄንን የሙስሊም ንብረት ነው አትወስዱም ብለን ብንከራከር ወደ ፍርድ ቤት እንሄዳለን። ፍርድ ቤት ብንሄድ አማት ልንከራከር ነው ምን አረጋግልና እኛ ይሄንን እንጨቱም ሆነ ቆርቆሮም ቢወስዱ ቦታው ሌላ እንትን ብንሰራበት ብዙ እንደርሳለን። አሁን አልহামዱሊላህ ሙሉ ለሙሉ በእኛ እጅ ገብቷል። ዘበኞች መድበን አሁን ፊት የትምህርት ቤት ዘበኞች ነበሩ፣ እኛ ዘበኞች እዛ ተረክበን ዘበኛ መድበንበት እየጠበቁ ነው ያሉት። ሌላው በዚህ መሐልም የደፍተር ጉዳይ ነው። ደፍተሮች እየሰበሰብን ነው መንግስት ባስቀመጠ መሰረት ለችግርተኞች እስከ 500 ሺህ ደፍተር እንድንሰበስብ በአዲስ አበባ እስልምና ጉዳይ ተጠይቀናል። ይሄንን አሁንም እየሰበሰብን ነው። በሃናቱ የተፈለገ አክል ገና አልተሰበሰበም። አሁንም ህዝብ ሙስሊሙ ባለው በመስጂድ ሁለተኛ ደብዳቤ ትላንት ወደ ጽፈን ለትላንት እንትን ብለናል። አሁንም ህዝብ ሙስሊሙ እንዲያግዛን ወይም እንዲተባበረን አደራ እንላለን። እንደሰማችሁ ማታ ሌላው አካል 1,000,000 ደፍተር አስረክቧል። ማታ በቴሌቪዥን እንዳያችሁ እንደሆነ እኛ ቢያንስ 500,000 ከዛ በላይም ማስረከብ ይገባናል። ግን ቢያንስ የተመደበውን እንኳን ለማለት ህዝብ ሙስሊሙ እንዲያግዘን አደራ እናስተላልፋለን። ከዛ በተረፈ እንግዲህ ብዙ ነገሮች አሉ። ወደፊት ምንሰራቸው ሮድ ማፕ አስቀምጠናል፣ መዋቅር አዘጋጅተናል። ብዙ ችግሮች አሉ። ታች ወርደን እንዳናደራጅ ክፍለ ከተማና ወረዳ እንዳናደራጅ ከላይ ከፌደራል ደብዳቤ ተጽፎ እኛ ሳንመጣ አትግቡ ተብለናል። አግባብም ባይሆን እሺ ብለን ተብቀናል። እኛ ይሄ ቢሮ የራሱን የቻለ ነው።
ተመልካች ከመስጠት ወይም ደግሞ ታዛቢ ከመስጠት ውጪ እኛም ገብተን ከናንተ ጋር እናደራጃለን ማለት አግባብ አይደለም። ሆኖም ግን እሺ ብለን ተብቀናል እና እስካሁን ድረስ መደራጀት ነበረበት። መደራጀት ቢደራጅ ኖሮ የመስጊድ ችግሮች ቀጥታ ወደኛ አይመጡም ነበር። በወረዳ ያልፋሉ፣ በክልል ያልፋሉ፣ በክፍለ ከተማ ያልፋሉ። ከዛ በተረፈ ነው ወደኛ የሚመጣ ነበር። ይሄንን ሁሉ የቻን ነው። ሌላ ይሄ 1582 ሰራተኛ ሁነትም እየሰራ ነው ወይ? ሰራተኛ ነው ወይ? በስራ ገበታ ላይ ያለ ሰው ነው ወይ ለማለት ኮሚቴ አቋቁመናል። ጠንካራ ኮሚቴ አቋቁመን በከፍተኛ ደረጃ እየሄድንበት ነው። እርግጥ መጀመሪያ ላይ እንደገባን ደሞዝ መክፈል ስለነበረ ደሞዝ ተበድረን ነው የከፈልነው። ገንዘብ ባጀት ጠፍቶ ከፌደራል ብድር 5 ሚሊዮን ጠይቀን 2 ሚሊዮን አበድሮልን ያንን ከፍለናል። እሱም አልበቃንም። አሁን ግን በዚህ በሚመጣ እንትን ይሄንን ሳናጣራ ደሞዝ አንከፍልም ብለን ወስነናል። ማጣራቱም ሂደት ጀምሯል እና በዚህ ላይ ነው ያለነው። በተረፈ መሐመድ አባታ ዝርዝር ነገሮች በተለይ በኡመር ሰመተር እና ይሄ የፈረሰ ሱቅ ግንብ ፈርሷል፣ አንዋር መስጂድ ፈርሷል ተብሎ የተወራ ነገር ምን እንደሆነ እሱንም ዝርዝር መሐመድ አባታ ይደቃለሁን እሱ ይዘረዝራል። ሰላም አለይኩም ወራህመቱላህ። الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. إن شاء الله يوم نقراتوشن بصفات داسوال الشيخ بمجمرة درجة يوم يرككبو هيدت تدرق بس آتنا نعم كتركب نجيزي جمروس كأهون منها الجيزي عندهون ناس كمتوال كسراتني تشغار ወዲያው የማረጋጋት ስራ የተሰራው የዛን የሆኑ ርክክቡን ተረክበን ሳንጨርስ የእለት ሁለት ነበር። የእለት ሁለት ሰራተኞችን በአጠቃላይ ሰብስበን የማረጋጋት ከነሱ ጋርም የመተዋወቅ ስራ አድርገናል። በሁለተኛም ጊዜ ሰራተኞችን በሙሉ ደግሞ ማስተዋወቂያ ለጥፈን ሰብስበን ለወደፊት እንዴት ነው መስራት የምንፈልገው፣ ራዕያችን ምንድነው፣ ተልኳችን ምንድነው የሚለውን ነገር በደንብ አድርገን አስረድተናቸው የምግባባት ስራ ተሰርቷል። ከዚህም ባሻገር ደግሞ በየክፍለ ከተማው ያሉ በመጀመሪያ ደረጃ በነበረው መዋቅር ውስጥ እየሰሩ ያሉ ሰዎች አሉ። በ10ም ክፍለ ከተማ እነሱንም አምጥተን ከነሱ ጋር የመተዋወቅ ስራ ለወደፊትም ደግሞ እንዴት ነው መሄድ ያለብን የሚለውን ነገር አንድ ላይ ተመካክረን መግባባት ላይ የደረስንበት ሁኔታ አለ። በዚህም መሰረት የበለጠ ሊያስቸግሩን የሚችሉትን ነገሮችንም ራሱ የቀረፍንበት ሁኔታ አለ። በነገራችን ላይ ይሄንን የምናደርገው በቀጣይ የሚሰሩ ስራዎች መደላደል እንዲያገኙ በሚል እና የመጣ ነው ሙስሊሙን ህብረተሰብ ለማገልገል እንጂ ማንንም ለማባረር እና ማንንም ለማስቀመጥ አይደለም። አደረጃጀቱ በሚፈቅደው መልኩና ለውጡ በሚጠይቀው መልኩ የሚሄዱ ስራዎች እንደሚሰሩ ለማስረዳትና ከፍተኛ የሆነ ኃይልም እዛ አካባቢ ስላለ ይህ ኃይል ተገቢ የሆነውን ስራ ሙስሊሙን የማገልገል እንዲሰራ ለማድረግ ነው። በክፍለ ከተማ ደረጃ ወደ 70 ሰው ነው ያለው ተሿሚ ሆነ። በወረዳ ደረጃ ደግሞ ወደ 812 የሚሆን ሰው አለ ማለት ነው። ስለዚህ ከነዚህ አካላት ጋር የመግባባት ስራና አመራሮቻቸውን የማወያየት ስራ የተሰራበት ሁኔታ ነው ያለው። በዋናነት መሰመር ያለበት ጉዳይ ምንድነው? አሁን ያለው አዲሱ አደረጃጀት የዑለማ ምክር ቤት እና የቦርድ ተቋቁሟል። በዋናነት ይሄ የተቋቋመበት እለት ተእለት የሆኑ ሩቲን የሆኑ ነገሮችን ለመስራት እንዳልሆነ ያው የታወቀ ነው። በዋናነት የተቋቋመበት ትልቁ ጉዳይ ምንድነው? የጋራ ኮሚቴው ባስቀመጠው ሮድ ማፕ መሰረት በፌደራል ደረጃ፣ በአዲስ አበባ ደረጃና በክልል ደረጃ አዲስ መዋቅር መዘርጋት አለበት የሚል አጠቃላይ ስምምነት ተደርሷል። ያንን ስምምነት ተግባራዊ ማድረግና አደረጃጀቱም ሲወርድ
አቃፊ አሳታፊ የሆነ ግልጽነት የተሞላበት የሆነ የሙስሊሙን ህብረተሰብ አንድነት የሚያጠናክር በሆነ መልኩ አደረጃጀቱን የመዘርጋት ነው። ስለዚህ በዋናነት እኛ የተቀመጥንበት ኃላፊነትና በፌደራል መጅሊስ በኩልም የዑለማ እና የቦርድ አዲስ አደረጃጀት የተቋቋመበት መሰረት ይህ ነው። ስለዚህ በዋናነት እኛም ትኩረት አድርገን የምንሰራው ስራ ይሄ ነው ማለት ነው። ከዚህ አንጻር ሮድማፑን ያዘጋጀ ነው አወቃቀሩን ወደታች ለማውረድ ሮድማፑን ያዘጋጀ ነው እንደተረከብን ብዙም ሳንቆይ ነው ዙልቂዕዳ ውስጥ መጀመሪያዎቹ አካባቢ ላይ ሮድማፑ ሙሉ ለሙሉ አዘጋጅተን እንደ ቦርድ ጨርሰናል። የመጀመሪያ ውይይት በሱ ላይም ደግሞ አድርገናል። በዚያ ላይ ያለን የፌደራል መጅሊስ ከሐጅ ጉዞ በኋላ በሚመለሱበት ሰዓት ከነሱ ጋር የሮድማፑ ጉዳይ ታይቶ እንዴት ነው መወረድ ያለበት የሚለውንም ነገር አይተነው በዋናነት እኛ ነው የምናስፈጽመው። እነሱ ደግሞ እንደ አጋዥ የተወሰኑ ምክሮችም አቅጣጫ በመስጠት በአንድነት የምናካሂደው ጉዳይ ይሆናል። ወረታች በሚወርድበት ጊዜ የትኛውንም ሙስሊም ሳይለይ አቃፊ ሆኖ አንድነቱን የበለጠ ያጠናከረና ተቋሙን እንደ ተቋም ደግሞ ከፍ የሚያደርግ ስራ ይሰራል ብለን እንጠብቃለን። በእኛ በኩል ይሄንን ያዘጋጀነውን ነገር ይበልጥ አበልጽገን አጎልብተን የሚታዩበትም ችግሮች ካሉ እንደ ቦርድ ተወያይተንበት ለዑለሞቻችንም አቅርበን አጸድቀን ከፌደራሎች ጋርም ደግሞ እየተመካከርን የምናደርግበት ሁኔታ ይሆናል። በዋናነት እኛ ራሳችን ያንን እናስፈጽማለን ማለት ነው። በዚህ ደረጃ እስከ ወረዳ ድረስ ከወረዳም ደግሞ እስከ መስጂድ ድረስ ያሉ ችግሮች የሚቀረፉበት አግባብ ይኖራል። ይሄንን በጥቅል ካስቀመጥኩ በኋላ በዋናነት እዚህ ስንገባ ያጋጠሙን ችግሮች አሉ። የመጀመሪያው ያጋጠመን ችግሮች ቅድምም እንደተጠቀሰው ከመስጊድ ጋር የተያያዘ ነው። ለውጡን በሚመጥን መልኩ በየመስጊዶች ከዚህ በፊት የነበሩ ችግሮች ተቀርፈው ማየት ይፈልጋል ህዝቡ። ከዚህ ጋር በተያያዘ ተከታታይ የሆኑ ከተለያዩ ጀማዓዎች በሁሉም አቅጣጫ የሚመጡ ጥያቄዎች አሉ። እነሱን ጥያቄዎች እያረጋጋን በሂደት የሚፈታ ጉዳይ እንደሆነ እየነገርን እየላከን ያለንበት ተጨባጭ ነው ያለው። በቀጣይ በዚህ ጉዳይ ላይ በምን አይነት አግባብ ነው የሚፈታው በዘላቂነት የሚለው መዋቅሩ ሲወርድ ነው። በክፍለ ከተማ እንግዲህ አሁን እንደምትመለከቱት በፌደራል መጅሊስ ደረጃ የተቋቋመው አዲሱ መዋቅር አንድ ትልቅ የሰራው ነገር ምንድነው? በፊት በመንግስት ጫና ወይንም ደግሞ በግለሰብ ፍላጎት ወይም በቡድን ፍላጎት ሆን ተብሎ በሙስሊሙ ላይ ይፈጠሩ የነበሩ ጫናዎች ዛሬ አይኖሩም ማለት ነው። እዚህ ላይ ከሙስሊሙ ህብረተሰብ ህልውና ባሻገር የሌላ ተልእኮን ተሸክሞ የሚሰራ አካል የለም ማለት ነው በፌደራል ደረጃ። አሁንም ደግሞ በአዲስ አበባ ደረጃ የአዲስ አበባ መጅሊስ ሲዋቀር ከአዲስ አበባ መጅሊስ በተለያዩ ጫናዎችና በተለያዩ ምክንያቶች ወደ ህብረተሰቡ በክፍለ ከተማ በወረዳና በመስጂዶች ደረጃ ላይ የሚወርደው ችግር ካሁን በኋላ የለም። ልክ ክፍለ ከተማም ወረዳም እንደዚህ እየተዋቀረ በሚሄድበት ሰዓት ችግሮችን የሚፈታ ሙስሊሞችን የሚያቀራርብ አንድነታቸውን የሚያጠናክር የሆነ መዋቅር ስለሚዘረጋ ይህ ነው በዘላቂነት ችግሩን የሚፈታው ማለት ነው። ያ ችግር በዘላቂነት የሚፈታበት አቅጣጫ ደግሞ በመዋቅር ደረጃ እስኪወርድ ድረስ አሁን ያሉ ችግሮችን የምንፈታበትን መስመር ተወያይተን አቅጣጫ የምንሰጥበት ጉዳይ ነው የሚሆነው ማለት ነው። እና አንዱ ችግር የገጠመን ይሄ ነው። ከዚሁ ከመስጊዶች ጋር ተያይዞ ደግሞ የገጠመንን ችግርና የተጋፈጥነው ነገር ምንድነው? የመስጊዶች ይዞታን የማስከበር ካርታ ኖሯቸው ወደ ግንባታ ሲገቡ የሚፈጠሩባቸውን ችግሮች፣ አዳዲስ የመስጂድ ቦታዎች ተጠይቀው እነዚያ የመስጂድ ቦታዎች አግባብ ባለው ሁኔታ ጥያቄያቸው መልስ ያላገኘበትን ተጨባጭ፣ ከዚህ ባሻገር ደግሞ ሰው በጊዜያዊ ይሁን በተለያዩ ተጨባጮች አካባቢው ላይ መስጂድ ስለሌለው በወቅፍም ይሁን በተለያየ ጉዳይ እየተጠቀመባቸው ያሉ መስጂዶች ላይ የሚፈጠረው ትንኮሳና የማፍረስ እርምጃዎች
እንደነዚህ አይነቶች ነገሮች ከፍተኛ የሆነ ውጥረት ውስጥ እንድንገባ ያደረጉን ነው። ከመስጂድ ይዞታዎችና ከመሬት እና ከመንግስት የመሬት አስተዳደርና ይዞታ ጋር በተያያዘ መጀመሪያ ርክክቡን እንደፈጸምን የተለያዩ ጉዳዮችን እስክናጣራ ድረስ ስናቆም ያላስቆምነው ነገር ቢኖርና ከበፊቱም በበለጠ ከፍተኛ የሆነ ድጋፍ ያደረግን ስናንቀሳቀስ የነበረው ነገር ቢሆን ከመስጂዶች ጋር የተያያዙ ስራዎችን የሚሰሩ ጉዳይ አስፈጻሚዎች በተለያየ ጊዜ የሚፈልገው ደብዳቤ ከምክር ቤቱ እንዲወጣላቸው የማድረግ በጠየቁበት ሰዓት፣ ሁለተኛ ደግሞ ጉዳያቸውን ለማስፈጸም በሚንቀሳቀሱበት ጊዜ ከዚህ በፊት አለብን ብለው ያቀረቧቸው ችግሮች እንዲፈቱላቸው ለማድረግ ብዙ ጥረት አድርገናል። ከዚህ ጋር በተያያዘ ከዚህ በፊት የተጠየቁና ባለፈው ዒድ ላይ ሁላችንም እንደምናስታውሰው ከንቲባው ወደ 7 የሆኑ በልዩ ሁኔታ ተፈቀዱ ቦታዎች ነበሩ፣ በማስፋፊያ ቦታዎች ላይ የተሰጡ ማለቅ ያለበት ጊዜ አልፏል። ባለፈው ሐምሌ ወይ ነሐሴ 30 ላይ ነበረ አልቆ መረከብ የሚገባን ማለት ነው። ይሄ ጉዳይ ግን ተንጓቶ እኛ በደረስንበት ሰዓት ላይ ብዙ መፍትሄ ሳያገኝ እጃችን ላይ ወድቋል። በተደረገ ጥረት ወደ 4 የሚሆኑ መስጊዶች ትላንትና ተሰጥቷቸዋል፣ ጉዳያቸውን ፈጽመዋል የሚል መረጃ ደርሶናል። 3 የሆኑት ደግሞ በቀጣይ የሚታዩና እኛም የምንከታተላቸው ጉዳዮች ይሆናሉ ማለት ነው። እነዚህ 2 ችግሮች አሉ። ሌላው ደግሞ ምንድነው? ተቋሙ እንደ ተቋም ሊያሰራ የሚችል አደረጃጀት አለመኖሩ ነው። ተቋሙ እንደ ተቋም ሊያሰራ የሚችል አደረጃጀት አለመኖሩ ወይንም ደግሞ አደረጃጀቱ ተግባራዊ አለመሆኑ፣ አደረጃጀቶች በሰነድ ደረጃ የተሰሩ ኖረው እነዚያን ግን ወደ መሬት አለማውረድ፣ በአሰራር ደረጃ አደረጃጀትን ተከትሎ የመስራት ሁኔታ አለመኖር፣ እነዚህ ችግሮች አጋጥመውናል። ለምሳሌ የሰው ኃይል አስተዳደር ጉዳይ በማንዋል የሚመራ አይደለም። የራሱ የሆነ አስተዳደራዊና የአሰራር መመሪያ የለው። እንዴት ነው የሚቀጠረው? የቅጥር ፎርማሊቲው ምንድን ነው የሚለው ነገር በፍጹም አይታወቅም። ከተቀጠረ በኋላ ደግሞ በምን አይነት መልኩ ነው ስራውን የሚያካሂደው የሚለው ጆብ ዲስክሪፕሽን የለም፣ የስራ መዘርዝር የለው። የተጠያቂነት ሁኔታም የዲሲፕሊን ግድፈቶች ቢከሰቱ በምን አይነት አግባብ ነው የሚሄደው የሚለውም ነገር በፍጹም የለም፣ ወይም በዛም እየተሰራ አይደለም ኖሮ እኛ ሰነዱን ካላገኘ ነው ማለት ነው። ከዚህም ባሻገር ደግሞ እድገት ከኖረ በምን አይነት አግባብ ነው እድገቱ የሚፈጸመው የሚለውም ጉዳይ የለም ማለት ነው። የደሞዝ ጭማሬ ካለ የደሞዝ ጭማሬ የሚጨመረው በምን ያህል ስኬል ነው፣ በየትኛው መመሪያ ነው የሚል ጉዳይም የለም ማለት ነው። ይሄ እንግዲህ ሰው ኃይል አስተዳደር ከፍተኛ የሆነ ሚና የሚጫወት ነው ለአንድ ድርጅት ማለት ነው፣ የጀርባ አጥንትም ነው። እነዚህ ነገሮች የሉትም። ሁለተኛውም ደግሞ የፋይናንስ ስናይ ፋይናንስ ማኑዋል የለም። የፋይናንስ አስተዳደር መመሪያን ተከትሎ የሚሰራበት የህግ አግባብ ኖሮት የሚሰራበት ጉዳይ አይደለም። ማን በምን የስልጣን ደረጃ ምን ያህል ገንዘብ ማንቀሳቀስ ይችላል የሚለው ጉዳይ የለም ማለት ነው። በዚህም ምክንያት እጅግ ከፍተኛ የሆነ የተዘበራረቀ የፋይናንስ አሰራር ሂደት ነው ያለው። ሌሎቹም የሚያስፈልጉ ከአደረጃጀትና ከአሰራር ጋር የተያያዙ እኛ የለየናቸው ለዚህ ድርጅት በሚሊዮኖች የሚቆጠሩ ሙስሊሞችን የሚወክል 1582 ሰራተኞችን የሚያስተዳድር ድርጅት ሊኖረው የሚገባው አቋም ላይ ነው ለማለት አይቻልም። አንድ ድርጅት ሊያሟላቸው አንድ ትንሽ ድርጅት 10 ሰራተኛ እና ከዛ በላይ የሚያስተዳድር ሰራተኛ ድርጅት ሊኖረው የሚገባውን የአደረጃጀትና የአሰራር ስርዓት ዘርግቶ የማይንቀሳቀስ ድርጅት ነው። ከዚህ አንጻር ጉዳዮችን ፈትሸን ወደ 10 ምናምን ማኑዋሎች የአሰራር ስርዓቶች እንደሚያስፈልጉ ለይተናል። ለነዚህም ደግሞ በምን አግባብ ወደ መሬት መውረድ አለባቸው የሚለውንም ደግሞ ሰነድ አዘጋጅተን ጨርሰናል። እነዚህን ሰነዶች ይዘን ባለሙያ ኮንሰልታንት ድርጅቶች ህጋዊ የሆኑ ቶችን ከነሱ ጋር ግንኙነት በማድረግና ህጋዊ የሆነ ማስታወቂያ በማውጣት ወይንም ደግሞ ውስን ጨረታ በማድረግ እነዚህን ነገሮች የሚሰሩበትን አግባብ ለማየት
ከፍተኛ የሆነ ስራ ሰርተናል ማለት ነው። እንደ ቦርድ ከጧት ጀምሮ እዚህ ስራችንን ከጨረስን በኋላ እዚህ እስከ ኢሻ ድረስ ነው የምንቀመጠው። እስከ ኢሻ ድረስ እዚሁ ተቀምጠን የተለያዩ ነገሮችን ለመስራት እየጣርን ያለበት ሁኔታዎች አሉ ማለት ነው። ከዚህ ባሻገር ችግሮች በጣም ሰፊ ናቸው። አንድ ሁለት ሶስት ብለን ልንጠቅሰው የምንችለው አይደለም። አንድ ጊዜ እዚህ ቤት ውስጥ ገብተን እስክንወጣ ድረስ ማለት ነው የመፍትሄ ሐሳብና አቅጣጫዎችን ይዞ የሚመጣ ሰው የለም። የተነባበሩ ችግሮች ስላሉ ሰዎችም ደግሞ ይዛችሁ ለምን መጣችሁ ምን የሚባልም አይደለም። ከፍተኛ የሆነ ጫና ስለነበረ ሁላችንም እንደምናውቀው ከፍተኛ የሆነ ስሞታ፣ ከፍተኛ የሆነ ችግሮች በየቀኑ ነው የሚመጣው። አንድ ጊዜ ቢሮ ከገባን የማንወጣበት አጣብቂኝ ውስጥ ነው ያለነው ማለት ነው። በዚህ ሂደት እኛ በዋናነት ልንሰራው የሚገባውና በዘላቂነት የሙስሊሙን ችግር የሚፈታውን ጉዳይ ለመስራት በምናደርገው ጥረት ላይ የተወሰነ መንገራገጮች ወይንም ደግሞ እነዚህ ሮቲን የሆኑ ነገሮች አንቀውን ቢይዙንም ዋናውን ስራ ግን ለመስራት ከፍተኛ የሆነ ጥረት እያደረግን ያለ ነው። በሰነድ ደረጃ የሚሰሩ ነገሮችን ግን አዘጋጅተን በእኛ በኩል ለወደፊት ለአሰራር የሚያመቹ ነገሮችን የጨረስንበት ሁኔታ ነው ያሉት ማለት ነው። በአጠቃላይ ኢሚዲየትሊ ከተከሰቱ አንዳንድ ክስተቶች ጋር በተያያዘ ልምጣና ከንፋስ ስልክ ላፍቶ ክፍለ ከተማ ላይ አሊፍ መስጂድ የሚባለው ጉዳይ እኔ በዝርዝር አልገባበትም የማይመችም ጉዳይ ስላለ፣ በአጠቃላይ ግን በሚዲያዎች የተነሱት ጉዳይና በዚያ አግባብ የተነገሩ ነገሮች እኛ እንደ ምክር ቤት ትክክል ሆኖ አላገኘ ነው። እዛ ቦታ ላይ ያለው ይዞታ የመስጂድ ይዞታ አይደለም። በትክክል ይዞታው የማን እንደሆነም በወቅቱ እኛ አረጋግጠናል። ጥቃት የደረሰባቸውንም ልጆች ለማነጋገርም ደግሞ አልዘገየንም። መጅሊሱ ዘግይቷል፣ ቦታው ላይ አልተገኘም እንደሚባለው አይደለም፣ የተሳሳተ መረጃ ነው ይሄ። በወቅቱ ሌላ ከፍተኛ ስብሰባ ላይ ነበርን። ይሄ ጉዳይ እንደደረሰ በጥቂት ሰዓታት ልዩነት ውስጥ አሁን ባለው ለወደፊት ተስተካክሎ ህዝበ ሙስሊሙን የሚያገለግል የሚሆን የፌስቡክ ፔጅ አለ፣ በዛ ፔጅ ላይ ተገልጿል ይሄ ጉዳይ እንትን። ከዚህም ባሻገር ደግሞ በእለቱ እለት ቦታው ላይ ሄደን የአካባቢውን ማህበረሰብ ሰብስበን በምን አግባብ እንደተሰራ ቦታው ለይተን አውቀናል። ያንን ነገር እኛ ለመናገር የማያስችለን ጉዳይ ስለተፈጠረ ሚዲያው የሚናገረውና እውነታው ስለተቃረነበት፣ በዛ አቅጣጫ ከሄድን ደግሞ አንድ መስጂድ አይደለም 10 20 መስጂድ የሆነን ሰው እንጎዳለን ብለን ስላሰብን ነው እኛ ዝም ያለው። እውነታው የሚያ ስለሆነ ማለት ነው እንደ ኦፊሻል በዚህኛውም በተቃራኒውም መናገር ስላልቻልን ዝም ብለናል ያንን ጉዳይ ማለት ነው። ከዚህ በተረፈ ግን ልጆቹንም ለመጠየቅ በማይቻልበት ሰዓት ገብተን የታሰሩበት ቦታ ድረስ ሄደን አይተናቸው ምግብም ይሁን ሌላ ነገር የሚገባበት ሰዓት ካለፈ በኋላም እንዲገባ አድርገናል። እዛው ቦታ ላይ ተገኝተን እነሱንም ደግሞ መጠየቃችንንም ደግሞ ጠቅሰናል ማለት ነው። ይሄ እዛ ጋር ያለው ነው። ብዙ ከሱ ጋር የተያያዙ ነገሮችን የተውናቸው ነገሮች አሉ። ከንቲባው 4000 ካሬ ቦታውን ሰኞ በካርታ እንደሚያስረክቡ ተናግረዋል። እኛም ሰኞ ዕለት ነው እንቅስቃሴ ጀመር፣ ግን ያው ካርታ ሰጣለሁ ስለተባለ ያው ካርታ መቼም ዝም ብሎ ተነስተው የሚሰጥ ጉዳይ አይደለም። ፕሮሰሱን ግን የዛኔውን ከሰኞ ጀምሮ እስካሁን እየተከታተል ያለበት ጉዳይ ነው ያለው። ኢንሻአላህ ፍጻሜ ሲያገኝና ካርታው በእጃችን በሚገባበት ሰዓት የምናሳውቅ ይሆናል ማለት ነው። ከአንዋር መስጊድ ጋር በተያያዘ የኡመር ሰመተር ትምህርት ቤት ጉዳይ በተመለከተና የማፍረስ ሂደቱ ሲጀመር ማንም ሚዲያም ሳይሰማ የሰማነውም እኛ ነን። አንድ ሁለተኛ ደግሞ በቦታውም ላይ የህግ ክፍላችንን ልከናል። የመስጂድና አውቃፍ መምሪያ አስተዳደርን እዛው ቦታ ላይ ልከናል። የመጡበትን ኢንቴንሽንም ጠይቀናል። የትምህርት ቤቶች እድሳት እያደረጉ ስለሆነ ቆርቆሮዎችን ለነዛ ግብአት እንዲሆን ሊወስዱ እንደመጡም ተነግሮናል። እዚህ ካለው የህግ ክፍል የመስጂድ እና አውቃፍ መምሪያ ጋርም ተነጋግረን ከዚህ በፊት የነበሩ ሰነዶችንም አይተን መውሰዳቸው እንድምታው እንዴት እንደሆነ ገምግመን እንዲወስዱ ፈልገናል። እኛ በራሳችንም ማለት ነው ቆርቆሮችን
ለምንድነው ከዚህ በፊት ቦታውን ለማፍረስ አፍራሽ ግብረ ኃይል ልከው በ50 ሺህ ብር ሁሉ ተደራድረው ነበር? እስካሁን ድረስ ያንን ቦታ ላለመረከብ ምክንያት ተደርጎ የሚነሳው ነገር ምንድነው? የትምህርት ቢሮ ንብረት አለበት ተብሎ በዚህ ምክንያት የራሳችን የሆነውን ቦታ በወቅቱ የነበረው መጅሊስ ማስተዳደር አለመጀመሩ ብዙ ችግር ፈጥሮ ነበር። ልክ እነሱ መጥተው ያንን ማፍረስ ሲጀምሩ ህዝበ ሙስሊሙም ደግሞ ያው ስጋት ገብቶታል። እውነተኛ የሆነም ስጋት ነው። ለምን በተለያዩ አካባቢዎች መስጊድ አላግባብ ሲፈርሱ ያፈረሰው ማን ነው ሲባል ደግሞ በተዋረድ ያለው አስተዳደር አላውቅም ሲል የሰማበት ሁኔታ ስለነበረ ያ ጉዳይ ሲነሳ አንዋር መስጊድ ላይ ጥቃት ሊፈጸም ነው፣ ደጃዝማች ዑመር ሰመተር ትምህርት ቤት ፈረሰ የሚለው ትምህርት ቤቱ እንደ ትምህርት ቤት የፈረሰው አገልግሎት መስጠት ያቆመው ያው ከአምስት ዓመት በፊት ትምህርት ቤቱ እንደ ትምህርት ቤት ማለት ነው። ለትምህርት ቤቱም ደግሞ በቀጣይ እንዲሄድ ተብሎ ቦታ ተሰጥቶታል። ያ የተሰጠውን ቦታ ግን በምን አግባብ ነው የሚለው ወደፊት የሚመለከተው ክፍል ሁሉ የሚያጠራ ይሆናል። እኛም በዚህ ጉዳይ ላይ የምንለው ነገር ይኖረናል። ለሌላ ግለሰብ ተላልፎ የተሰጠበት ሁኔታ ነው ያለው ማለት ነው። ይሄ የሆነውም ዛሬ ከአንድ ወር ወይ ከምን በፊት ሳይሆን ቆይቷል። በዚህ አግባብ ግን ወዲያው እኛ ያደረግነው እንደ አዲስ አበባ ምክር ቤት ምንድነው፣ አሁን እነሱ ቆርቆሮ መውሰድ ከጀመሩ በምን አግባብ ነው ያለው የዚህ የዑመር ሰመተር ይዞታ የሚለውን ሁኔታ አይተናል። ያንን ስናይ እንደ መስጂድና አውቃፍ ዘርፍ እንደተረከብን ሰነዶችን ስናፈላልግ እኛ ጋር ምንም ሰነድ የለም። ምንም ሰነድ ስለሌለ የህግ ክፍል እንዲሁም ደግሞ ጉዳይ አስፈጻሚዎችን ጠይቀን ግን ከነሱ ጋር በሰነዶችን አግኝተናል። ያገኘናቸው ሰነዶች ምንድነው? አንደኛ በ2005 እነ ኩማ ደመቅሳ በነበሩበት ሰዓት የነበረው ካቢኔ በወቅቱ የነበረው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አንዋር መስጊድ ጭምርም ካርታ ስላልነበረው ማለት ነው። በዛ ሰዓት አንዋር መስጊድም ጭምር ካርታ ስላልነበረው በአንዋር መስጊድ ካርታ በሚወጣበት ጊዜ በሱ ውስጥ እንዲካተት ጥያቄ ጠይቀው በዛ መሰረት ካቢኔው የአንዋር መስጊድ ይዞታ ምን የዑመር ሰመተር ይዞታ ወደ አንዋር መስጊድ ካርታ እንዲካተት እንደገና ደግሞ በኬቢአድ በቤቶች ኪራይ ድርጅት በመንግስት በኩል የሚተዳደረው የድሬዳዋ ሆቴልን ጭምር ለአንዋር መስጊድ በካርታ ውስጥ እንዲካተት የወሰነ ውሳኔ አለ ማለት ነው። ይሄ በ2005 የተወሰነ ውሳኔን የሚያረጋግጥ ሰነድ አግኝተናል። ከዚያ ቀጥሎ ደግሞ 2006 ላይ ራሱ ካቢኔው ይሄ ውሳኔ በ15 ቀን ውስጥ ተፈጻሚነት አግኝቶ ቦታው እንዲረከብ ለአንዋር መስጊድ ወይም ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንዲተላለፍ የሚል ውሳኔ ለመሬት እና ልማት አስተዳደር የጻፈውንም ደግሞ ደብዳቤ አግኝተናል ማለት ነው። ከዚያ በኋላ ደግሞ እንግዲህ ይሄ ደብዳቤ በ15 ቀን ብሎ ከተጻፈበት ጊዜ ጀምሮ ይሄ ቦታ የኛ ይዞታ ነው ማለት ነው። ከህግ አግባብ አንጻር ሲታይ ማለት ነው የኛ ይዞታ ሆኖ መጅሊሱ ቀጥታ በመሄድ ቦታውን መረከብና ቦታውን ማስተዳደር ነበረበት ማለት ነው። አሁን ባለው ተጨባጭ ሁኔታ ግን ያለው ምንድነው? ከዛች ደብዳቤ ጊዜ ጀምሮ እስከ አሁን ባለው ሂደት ውስጥ ቦታው የኛ ነው፣ የምናስተዳድረው ግን እኛ አይደለንም ማለት ነው። እንደ ሙስሊም ወይንም ደግሞ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ማለት ነው። እኛ ወዲያው እነዚህን ሰነዶች አስፈላጊ የሆኑ መረጃዎችን ከሰበሰብን በኋላ የህግ ክፍሉን ወደ ትምህርት ቢሮ ሄደን እቃውን ቶሎ እንዲያነሳ ከቆርቆሮና ከእንጨትም ባሻገር እዛ ውስጥ እነሱ ዘግተው ያስቀመጡት ክፍል አለ፣ እዛ ውስጥ የአስተማሪዎች ዶክመንት አለ፣ የተለያዩ የትምህርት ቢሮ ሰነድ አለ ነው የሚሉት። እነሱን እንዲያነሱ ስንልክ የተሰጠው መልስ ምንድን ነው? በመጀመሪያ ደረጃ ካቢኔው ይህንን ውሳኔ ሲወስንና ቦታው በአንዋር መስጊድ የካርታ ይዞታ ውስጥ እንዲካተት ሲያደርግ ለዑመር ሰመተር ትምህርት ቤት ምትክ ይሰጣል የሚል ነገር ብሏል የሚል ነገር ነው ያነሱት ማለት ነው። ይህንን ሲያነሱ እንደገና ሰነዶችን ስንፈልግ አንድ ሰነድ አገኘ።
ያ ሰነድ ምንድነው የሚለው? ይሄንን አሁን ያልኩትን ምትክ ቦታ አግኝተን ነው ምንሰጣችሁ ያለው ቢሮ ራሱ የጻፈው ደብዳቤ ማለት ነው። ያ የጻፈው ነገር ምንድነው? እቃቸውን ሊያነሱ በጥቃቅንና አነስተኛ ሰዎችን አደራጅተው ወደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መላካቸውን የነሱ ተወካይ ደግሞ ገሌ ይባላል ብለው በስም እዛ ጋር ጠቅሰው ከነሱ ጋር ተዋውላችሁ የማፍረሱን ሂደት አድርገው እቃችንን ይዘን እንወጣለን ብለው ልከው ነበር። ያንን ግን ሳያስፈጽሙት ቀርተዋል። ራሳቸው ሳያስፈጽሙ ይሄንን ከያዘን በኋላ ቀጥታኛ ቅድም እንደተጠቀሰው ከዚህ ቀጥታ ደብዳቤ ጽፈን ሄድን። ያንን ሰጠናቸው። የምትክ ጥያቄ የምታነሱት ጉዳይ የምትክ ጥያቄ እንደሌላችሁ በዚህ በዚህ ቀን የጻፋችሁት ደብዳቤ አለ፣ ደብዳቤውን አሳይተናቸው በራሳቸው ጥያቄ መሰረት የምትክ ጥያቄ እንደሌለ አስረድተን፣ በሁለተኛ ደረጃ ደግሞ ይሄንን ቦታ በመንግስት የመሬት አስተዳደር ካቢኔ የጻፈለትን በ15 ቀን አስፈጽም የሚለውን ባለማስፈጸሙ፣ ይሄንን ተከታትሎ ደግሞ መጅሊስ ወደ አፈጻጸም ገብቶ ቦታውን መያዝና ማስተዳደር ባለመቻሉ የተፈጠረ ችግር እንደሆነ ነግረናቸው፣ በዚህ ምክንያት የመልካም አስተዳደር ችግር ተፈጥሯል። ለአምስት ዓመትና ለስድስት ዓመት ያህል ይህ የመልካም አስተዳደር ችግር ግን አሁን ባለበት ተጨባጭ ሁኔታ የጸጥታ ችግር ወደ መሆን ያለፈበት፣ ከዚህ ጋር ተያይዞ ለሚፈጠረው ችግር ግን እኛ ኃላፊነት እንደማንወስድ፣ ቦታችንን ግን አስረክቡን እንደማንላቸው፣ አለን የምትሉት ሰነዶችንም ይሁን ምንም አውጥታችሁ ሰዱ፣ ካልሆነ ግን ቦታውን እኛ ሄደን የምንቆጣጠርና ቦታውን ወደ ማስተዳደር የምንሄድ መሆኑን ነግረናቸዋል። የምንረከብ እንዳንል ያው የተረከብ ነው በአግባብና በሰነድ የዛሬ ስንት ዓመት ነው? አምስት ዓመትና ስድስት ዓመት ነው ማለት ነው። ስለዚህ ሄደን ቦታውን እንቆጣጠራለን፣ የአስተዳደራችንን ስራ እንሰራለን፣ ዘበኞቻችንን ጥበቃዎቻችንንም ደግሞ እንቀይራለን የሚል ነገር ተነጋግረን ወዲያው ይሄንን የሚያስፈጽሙ ነገሮች ለሚመለከተው አካል ቶሎ ጽፈው ነው የጨረሱት። ትላንትና ጁማዓ የራሳቸውን ጥበቃዎች አምስት ዓመት ሙሉ የራሳቸው ያልሆነን ቦታ ሲጠብቁ የነበሩ ሰዎች የመንግስትም እነዚህ ሰዎች ደሞዝ እየወሰዱ ነው የሚኖሩት። በእርግጥ ስናረጋግጥ ለዚህ ቦታ ተብሎ የተመደቡ ሰዎች ሳይሆኑ ምድባቸውም ሌላ ቦታ ነው። ነገር ግን እዚህ ጋር በአንድ ወይ በሌላ ምክንያት እነሱን እዚህ በማስቀመጥ ሙስሊሙ እንዲያስተዳድረው ባለማድረግ ከኛም ከዛም በኩል የሚጠቀም አካል ስለነበር የተቀመጡ ሰዎች ናቸው ማለት ነው። አሁን እነሱ ያንን ቦታ እንዲለቁና የኛ ጥበቃዎች በቦታው ላይ እንዲቀመጡ ያደረግንበት ተጨባጭ ሁኔታ ነው ያለው ማለት ነው። ሌላው ደግሞ ከአኗር ጋር በተያያዘ 10 ሜትር ይገባል፣ አኗር መስጊድን ሊያፈርሰው ነው የሚሉ ነገሮችን በተመለከተ ነው። ከዚህ ጋር በተያያዘ በትክክል ይሄንን ሊያስረዳ የሚችል በሰነድ ደረጃ እኛ ጋር የደረሰ እንደ አንድ ኦፊሻል ወይንም ደግሞ እንደ አንድ ተቋምን እንደሚያስተዳድር አካል ምንም መረጃ የለንም። መረጃ አለ ብሎም ደግሞ በሰነድ ደረጃ ያደረሰን አካል የለም። በወሬ ደረጃ ግን የደረሰን ነገር አለ። ይህንንም ይዘን ዝም ማለት የለብንም በሚል እኔ ራሴ በአካል ከከንቲባው ጋር ተገናኝቼ ጉዳዩን አንስቻለሁ። ከዚህ በፊት ማለት ነው፣ ምናልባት አንድ ወር ወይ ምናምን በፊት ማለት ነው። ተነስቶላቸው እንደዚህ አይነት ሁኔታ እንደሌለ፣ አኗር መስጊድ ታሪካዊ የሆነ መስጊድ እንደሆነ፣ በዚህ ጉዳይ ላይ መስጂዱን ሊነካ የሚችል 10 ሜትር አይደለም አንድ ስንዝር መሬት ይገባል ማለትም እብደት እንደሆነ ተናግረዋል ማለት ነው። እኛ ይሄንን ነገር አሁንም በሰነድ ደረጃ አለ ሙስሊሙ ላይ የተጋረጠ ከፍተኛ የሆነ ነገር አለ ካለ ማንኛውም አካል ያንን መረጃ ቶሎ ቢያመጣልን እኛም ደግሞ አግባብ የሆነውን አንድ ተቋምን ሊመጥን በሚችል መልኩ ለመንቀሳቀስ ዝግጁ መሆናችንን በዚሁ አጋጣሚ ለመጥቀስ እንሞክራለን። እንዲሁ ደግሞ የሚባለው ነገርም ደግሞ እውነት ውስጥ ውስጡን ያለ ከሆነ ለሚመለከተው ክፍል የምናስተላልፈው መልእክት ምንድን ነው? ሀገራችን አሁን ባለችበት ተጨባጭ ሁኔታ አንድነቷን መጠበቅ፣ ሰላሟንም ደግሞ ማስከበር ከምንጊዜውም የበለጠ ኃላፊነት የተጣለበት ወይም የሚጠበቅበት ተጨባጭ ሁኔታ ነው ያለውና እንደዚህ አይነት እብደት የሚመስል ነገር በመፈጸም ሀገርን ወደ ማወክ የሚሄድ በመንግስት ውስጥ ተቀምጦ ሳቦታጅ የሚሰራ ሰው ካለ መጠንቀቅ እንዳለበት ለማስተላለፍ እንወዳለን።
ይሄ እንግዲህ የሚወሩ ሩመሮችን ባለመናቅ እንደማስጠንቀቂያ ህዝብ ሙስሊሙ በዝምታ የማያየው ጉዳይ እንደሆነ ለማስተላለፍ ነው። ከዚህ ባሻገር ግን በሰነድ ደረጃ በከተማው አስተዳደርም ይሁን በክፍለ ከተማውም ይሁን በትራንስፖርትና በምንም በየትኛውም አግባብ ማለት ነው ይሄንን ለማስፈጸም እየተሄደበት ያለ ሰነድ ካለ እኛም የምንጣራው ይሆናል። በጃችን አለ የሚለው ማንኛውም አካል ደግሞ መጥቶ ቢያደርሰን ይሄንን ጉዳይ የምንከታተለው መሆኑን ለመግለጽ ወዳለሁ። ብዙ ሰዓት ይወሰድን ይመስለኛልና በአጠቃላይ ከሱቁ ጋር የተያያዘውም ጉዳይ በተመለከተ ብዙ ዝርዝሮች ውስጥ ሳልገባ አጠቃላይ በሱቁ ጋር ተያይዞ የፈረሰው ግንብ ህገወጥ በሆነ መልኩ ነው የፈረሰው። ይሄንንም ደግሞ በመጅሊስ የፌስቡክ ፔጅ ላይ ገልጸናል። ጉዳዩንም ደግሞ ከመፍረሱ በፊት ከዚያው በደረሰን ጥቆማ እዛው መስጂዱን ሱቆችን ለሚያስተዳድሩት ኃላፊ ደውለን እንደዚህ አይነት ጥቆማ ደርሶናል፣ አንድ ሱቅን ወደፊት ለማውጣት የመስጂዱን ግንብ ለማፍረስ የታቀደ ነገር አለ የሚል ነገር ደርሶናልና ይህንን ነገር ካለ አስቁሙ የሚል የደረሰን ነገርም ጥቆማ በሰነድ የተያያዘ ሳይሆን በስልክ የተደረገ ጥቆማ ስለነበረ ያም በስልክ ደውለን በእለቱ ለሚመለከተው አስተዳደር ነግረናል። እና ያፈረሰው ይሄ መመሪያ ወይም ትዕዛዝ ከተሰጠ ከሁለት ቀን በኋላ ነው። ይሄንን በተደረገበት ሰዓትም ደግሞ ከሱብሂ በኋላ እስከ 12 ሰዓት ባለው ጊዜ ውስጥ ነው ይሄ ጉዳይ የተፈጸመው። ይህ በሚፈጸምበት ሰዓት አሁንም ከአካባቢው ላይ በስልክ ተደውሎ አፍርሰውታል የሚል ነገር እንደደረሰኝ እኔ ራሴ ነኝ እዛው ቦታ ላይ ሄጄ የፈረሰውን ነገር አየሁኝ። ሰዓቱም በጣም ጠዋት ስለነበረ ቅዳሜም ስለነበረ አስተዳደር ቢሮ እዛው አናር መስጊድ በመገባበት ሰዓት ማንም ሰው አልነበረም ማለት ነው። ከዚያ እዛው ቆይቼ የመስጂዱን አስተዳደር የሱቆችን አስተዳደር የጥበቃ ኃላፊውን ደውዬ ጠርቻቸው ሶስቱንም በአንድ ላይ አነጋግረናል። በአንድ ላይ ካነጋገርናቸው በኋላ ሁሉም ይህንን ነገር እንደማያውቁት ለነሱ እውቅና ሳይሰጣቸው የተደረገ ተግባር እንደሆነ በግልጽ አስቀምጠዋል ማለት ነው። ከዚህም ባሻገር እስኪ ምናልባት እነሱ ካላወቁ የክፍለ ከተማ የመጅሊስ አስተዳደር አለ፣ ሰብሳቢ አለ፣ የሁሉም ስልክ ስላለ ደውዬ ጠይቄያለሁ ማለት ነው። ደውለን በምንጠይቅበት ሰዓት እሱም እንደማያውቀው የወረዳውንም ስንጠይቅ እንደማያውቁት ነው የተናገሩት ማለት ነው። በዚህ አግባብ እንግዲህ አንድ ግለሰብ የፈጠረው ነገር ግን እንደ ግለሰብ የተሰራ ነገር አይደለም። ፖሊሶች፣ ደህንነቶች፣ አፍራሽ ግብረ ኃይሎችን ተሰብስበው በራጉዌል እና በባንኩ በኩል ያለውን ማስገቢያ ዘግተው ያፈረሱት እንደሆነ ነው በወቅቱ ቦታው ላይ የነበሩ ሰዎች የነገሩን ማለት ነው። ይህንን ለማድረግ ህጋዊ መብት አለኝ ብሎ ያደረገው ልጅንም ደግሞ እዚሁ መስጂድና አውቃፍ ድረስ መጥቶ አነጋግረነዋል። ባነጋገርነው ሰዓት ያስቀምጠው እሱ ራሱ እንዳስፈረሰው አስቀምጧል። ያስፈረሰበትን ደግሞ ህጋዊ የሆነ መረጃ ይዞ እንደሆነ ተናግሯል። ያንን ሰነድህን አምጣ ብለን ተቀብለነው ስናየው በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስር ያለው የአዲስ ከተማ ክፍለ ከተማ መጅሊስ አንድ ለፍርድ ቤት የጻፈው ደብዳቤ ነበረ። ሱቅ ሊያወጡ እንደሚፈልጉና ይሄንን ለማድረግ ግን በግንቡ ስር ህገወጥ የሆነ ብለው በደብዳቤያቸው ላይ ጠቅሰዋል። ህገወጥ የሆነ ንግድ፣ የካርቶን ንግድ የሚያደርጉ ሰዎች አሉ፣ ስላስቸገሩን እነሱ እንዲነሱልን ብለው የጻፉት ማለት ነው። እዛ የጻፈው ለዚህ ውሳኔ ደግሞ ይህንን ያመለከቱበት የመጀመሪያ ደረጃ ፍርድ ቤት ካርቶኖቹ እንዲነሱ የጻፈው ደብዳቤ አለ። ያ ካርቶኖቹ እንዲነሱ የሚለውን የጻፈውን ደብዳቤ ግንቡን ለማፍረስ ነው የተጠቀሙበት። ይሄ እንግዲህ አግባብ የሌለው ነገር የፍርድ ቤትም ትዕዛዝ አይደለም። የፍርድ ቤት ትዕዛዝ ተባለ እንጂ የፍርድ ቤት ትዕዛዝ
ያንን መስጂድን ግንብ በጣሊያን ጊዜ የተገነባውን ግንብ አፍርሱ የሚል ትዕዛዝ በፍጹም ሊጽፍ አይችልም። ግን አንድ ግለሰብ እንዴት ተደፈረው እንዴት አፈረሰ ለሚለው ምንድነው? ሁሌ ሲፈርስ ስለኖረ ሁሌ ሲፈርስ ኖሯል። ማንንም የሚጠይቅ አካል የለም። ወይንም ደግሞ ሊጠይቅ የሚገባው አካልም አብሮ የሚያፈርስ አካል ነው። ከዚህ ቀደም ብሎ ደግሞ ቦታውን በተመለከተ ሱቋን በተመለከተ ውል ተሰጥቶታል። ከዚሁ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ትክክለኛ የሆነ ውል ማለት ነው። ግን በሌለ ሱቅ ላይ ትክክለኛ የሆነ ውል ተሰጥቷል። ውሉን አምጥቶ አሳይቷል። በወቅቱኛ ከግንቡ ጋር ያለውን ጉዳይ ያንን የመፍረሱን ጉዳይ ሄደንበታል። ለህግ ክፍልም ጉዳዩን አሳልፈን ሰጥተናል። ያለበትን አግባብ ተከትሎም ደግሞ ወደሚመለከተው የህግ ክፍል መሄድ ያለበት ሁኔታም ደግሞ ትዕዛዝ ተሰጥቶ በዛ ሂደት ላይ ነው ያለው ማለት ነው። በአጠቃላይ የመፍረሱ ጉዳይ በህገወጥ ሁኔታ የተሰራ ጨለማን ተገን አድርጎ የተሰራ የፖሊስ አካላትንም ደግሞ ያሳተፈ ስራ እንደሆነ የፖሊስ